ከማህበረሰብ ለማህበረሰብ አውስትራሊያ ውስጥ የወሊድ መጠን ማሽቆልቆልና ዘግይቶ መውለድ ማሻቀብ በስታቲስቲክስ አሃዝ መስፈር ከጀመሩ አመታትን ማስቆጠራቸው እውነት ነው። ከ2011 እስከ 2022 ባሉት አመታት እድሜያቸው ከ25 አመት በታች ሆኑቱ አውስትራሊያውያን ሴቶች የእናትነት ቁጥር ከ18% ወደ 11% አሽቆልቁሏል። አማካይ የአውስትራሊያ ሴቶች የወሊድ እድሜ በ2010 ከነበረው 30.0 ዓመት በ2022 ወደ 31.2 ተሸጋግሯል። በአጠቃላይ በ2022 እድሜያቸው ከ15 እስከ 44 ዓመት ካሉ 1000 ሴቶች 56% ያህሉ እናት ሆነዋል። ልጅ ወልደው ለመሳም የተጓዙባቸው መንገዶች ግና ጅምሩ ላይ ግንጥል መንገዶች አሏቸው። በአንድ ጥናታዊ ዳሰሳ መሰረት 68% ያህል አውስትራሊያውያን ሴቶች ላንዴ ወይም ለሁለት ጊዜያት ከጽንስ በፊት ጤናማ ልጅ እቅፋቸው ውስጥ ለማኖር የቅድመ እርግዝና ጤና አገልግሎቶችን ተጠቅመዋል። ለእናትነት ከበቁቱ አውስትራሊያ ውስጥ የተወለዱ 66% ሲሆኑ 5.2% ነባር ዜጎች፣ የተቀሩት የፍልሰተኞችና ስደተኞች ማህበረሰብ አባላት ናቸው። የቅድመ ጽንሰሳ የጤና አገልግሎት ተጠቃሚነቱ ጎልቶ የማይታይባቸውም በእንዲሁ የፍልሰተኞችና ስደተኛ ሴቶች ዘንድ መሆኑን ሰነዶች በዋቢነት ያመለክታሉ። በዲኪን ዩኒቨርሲቲ የነርስነትና አዋላጅነት ትምህርት የሶስተኛ ዲግሪ ተማሪ የሆኑት በየነ መርሳ ጥናታዊ ምርምር ትኩረቱን ያደረገው በዚሁ ዘርፍ ነው። በተናጠለም በቪክቶሪያ ነዋሪ አፍሪካውያን ሴቶች ላይ ነው። የመጠይቃችንም መነሻ ለምን የሚል ነው። በቅድሚያ በዚህ ርዕስ ዙሪያ የግንዛቤ ማስጨበጫ እንዲሁም ስለ ፕሮጀክቱ ሀሳቦች እንድሰጥ ስለተጋበዝኩኝ ኤስቢኤስ ብሮድካስት አመሰግናለሁ። አሁን እንደ አርስቱ ላይ እንደተጠቀሰው ቪክቶሪያ የሚገኙ አፍሪካውያን እናቶች በተለየ ሁኔታ የወሊድና ተወሊድ ጋር የተያያዙ እክሎች እነሱ ላይ ጎልተው ይስተዋላሉ እና እነዚህ ምንጫቸው ምንድነው ሲባል ከእርግዝና በፊት የሚደረግ የጤና እንክብካቤ በወቅቱ ባለማድረጋቸው እነዛን ጠንቆች ይዘው እርግዝና ስለሚፈጠር ከዛ የተነሳ በእርግዝና ላይ የተለያዩ ህመም ተጋላጭ ይሆናሉ። እንዲሁም ደግሞ ከወሊድ ጋር የተያያዙ ችግሮችም ያጋጥሟቸዋል እና እኛ ያንን ጥናቶች መሰረት አድርገን እነዚህን ጥናቶች እንደሚያሳዩት ከሆነ የአፍሪካ እናቶች በቪክቶሪያ የተለየ ተጋላጭነት ስላላቸው፣ ስለዚህ እነዚህ ተጋላጭነት ደግሞ ከእርግዝና በፊት በሚደረግ የጤና እንክብካቤ ሊስተካከሉ የሚችሉ ስለሆኑ ስፔሲፊካሊ ምንድን ናቸው እነዛ ከእርግዝና በፊት ያለውን የጤና እንክብካቤ እንዳያገኙ የሚያደርጓቸው ተግዳሮቶች እና እንዲሁም ደግሞ ምቹ ሁኔታዎች ምንድን ናቸው የሚለውን በመለየት እነሱን የማስተካከል ስራ ወይም ደግሞ ከሚመለከታቸው ባለድርሻ አካላት ጋር በመሆን እናቶች ከእርግዝና በፊት ከጠንቅ ነፃ የሆነ እርግዝና እንዲኖራቸው ከእርግዝና በፊት በቂ እንክብካቤ እንዲያገኙ ለሚያስቻል አላማ አድርገን ነው እየተንቀሳቀስን ያለ ነው ማለት ነው። ቅድመ እርግዝና እንክብካቤ ሲባል ምን ምንን ያካተቱ ናቸው? በምን መልክ ነው አንዲት ሴት ከመጸነሷ በፊት የሚያስፈልጓት እንክብካቤዎች፣ ጽንሱ ስኬታማ እንዲሆን የሚያስፈልጋት እንክብካቤ ምንድን ነው? ያ ነገር ካልተሟላስ የሚያደርሰው ጉዳት ምን ያህል ነው? ቀደም እንዳነሱት በተለይ አፍሪካውያን ሴቶች ላይ ይሄ ጎልቶ የሚታየው ከምን አኳያ ነው? ከእርግዝና በፊት የሚደረግ የጤና እንክብካቤ እንግዲህ እንደ አንድ የጤና ፓኬጅ ወይ ጥቅል ብለን መውሰድ እንችላለን። ልክ በእርግዝና ጊዜ የሚደረግ የጤና እንክብካቤ እንዳለ፣ ድህረ ወሊድም የሚደረግ የጤና እንክብካቤ እንዳለ ሁሉ ከእርግዝና በፊትም ሊደረጉ የሚገባቸው የጤና እንክብካቤ ፓኬጆች ወይ ኢንተርቬንሽን ብለን የምንጠራቸው አሉ። ይሄ ምን ያካትታል? በዋናነት የአካላዊ ጤንነት፣ ተላላፊና ተላላፊ ያልሆኑ በሽታዎች ነፃ መሆንን፣ ማህበራዊ የጤንነት ሁኔታ
በቤት ውስጥ ያለው ግንኙነት ከቫዮለንስ ጋር ተያይዞ ከጎረቤት ከጓደኛ ጋር ያለው ግንኙነት ጤናማ መሆን ላይ እንዲሁም ደግሞ ባህሪያዊ ጤንነት ስንል ከሱስ ጋር ተያይዞ የሚኖሩ ክብደት መጨመር ጋር ተያይዞ የሚኖሩ የተለያዩ ለአደጋ የሚያጋልጡ ተግባራት ላይ መሳተፍ ላይ ያተኮሩ የጤና እንክብካቤዎች አሉና እነዚህን በአግባቡ እርግዝና ከመፈጠሩ በብዛት አንድ ወር ከተቻለም ደግሞ 3 ወርና ከአንድ አመት በፊት እንደየ በእናቶች ላይ ባለው የጤና ጠንቅ መሰረት ያደረገ የመለየት በምክክር የማስተካከል ስራዎች ይኖራሉና ይሄን ያካተተ ነው ቅድመ እርግዝና እንክብካቤ የምንለው። ይሄንን ባይሟላ በሴቶቹ ላይ ምን የሚያስከትሉት ነገሮች ይኖራል? በተለይ መንስኤዎቹ ምንድናቸው? በተለይ ከሳራ በታች ያሉ የአፍሪካ ሀገራት ሴቶች ላይ የዚህ አይነቱ ክል የመከሰት ሁኔታ ለመስራት ስንነሳሳ መጀመሪያ የሊትሬቸር ሪቪው ነው ያደረግነውና ጥናቶችን ስንመለከት ጥቅሞቹ ቀደም እንደገለጽኩት ለእርግዝና ብቁ ሆና ጤናማ ሁኔታ ላይ ሆና ከጠንቅ ነፃ ሆና እርግዝናን እንድትጀምርና ኢንጆይ የምታደርግበት ከዛ ጤናማ ልጅ እንድትወልድ ከዛም ደግሞ ትውልዶች እንደዛው እየተከባበለ ተጽዕኖ ይፈጥራል። እና ጤና ካልሆነች እርግዝና ጤነኛ አይሆንም ጽንሱ ከዛ የሚወለደው ህፃንም እንደዛው ያለ ከትውልድ ወደ ትውልድ የሚተላለፍ የጤና ጠንቅ ይኖራል ማለት ነው። ስለዚህ ጥናቶች የሚያሳዩት ምንድነው? በ150 እናቶች ከእርግዝና በፊት እርግዝና ላይ ተጽዕኖ ሊፈጥር የሚችል የጤና ጠንቅ ይዘው እርጉዝ እንደሚሆኑ አሁንም ከ150ዎቹ እርግዝናው ያልተጠበቀ ወይም ደግሞ ያለ ጊዜው ወይም ደግሞ ሳይፈልግ አምፕላን ፕሪግናንሲ የምንለው 50% እናቶች ላይ ይታያል። እነዚህ የጤና ጠንቆች ደግሞ ቀድሞ ቢለዩ ሊስተካከሉ ልንቆጣጠራቸው ወይም ልናክማቸው የሚችሉ የጤና እክሎች ናቸው የሚሆኑት። እነዚህ ስታቲስቲክሶች በጠቅላላ ሴቶች ላይ ነው ወይስ በተለይ ከሳራ በታች ላሉ ሴቶች ላይ ነው? ይሄ በአጠቃላይ በዓለም ባሉ እናቶች ነው የሚያመላክተው። ወደ አፍሪካ እናቶች ስንመጣ ደግሞ 24% የአፍሪካ እናቶች ከእርግዝና በፊት እርግዝናን ምክንያት አድርገው ወይም ደግሞ ላረግዝ ነውና ምን ማድረግ አለብኝ ብለው ወደ ጤና ባለሙያ ሄደው ተገቢው እንክብካቤ የማግኘት ልምድ አለ። እንግዲህ 24% ማለት በጣም ዝቅተኛ ነው ማለት ነው። ባደጉ ሀገሮች ላይ ደግሞ ስንመለከት ለምሳሌ የአውስትራሊያ የተደረገ ጥናት ላይ ከ168ዎቹ ማለት ነው ከእርግዝና በፊት ቢያንስ ካሉት የጤና ጥቅሎች 1-2 የጤና አገልግሎቶችን በአግባቡና በሰዓቱ ይወስዳሉና የተሻለ ነው። አንጻራዊ መጨመር ባለን ቢኖርበትም ግን የተሻለ ነው። የአፍሪካ እናቶች ላይ ግን 24% ነው። 24% ሲባል ደግሞ አንዷን ዘርፍ ብቻ ሊሆን ይችላል። ለምሳሌ ፎሊክ አሲድ ንጥረ ነገር መውሰድ ሊሆን ይችላል ወይም ደግሞ የስኳር ህመም ማስተካከል ሊሆን ይችላል። ግን ኮምፖነንቶቹ ወይም ደግሞ የቅድመ እርግዝና የጤና አገልግሎት አይነቶች ብዙ ናቸው። ስለዚህ 24% ብቻ ናቸው። እንደዚሁም ማይግራንት እናቶች ወይም ደግሞ ከአፍሪካ ውጭ ያሉ አፍሪካውያን በስደት ላይ የሚኖሩ ማለት ነው እነሱ ደግሞ ከዜጋ ወይም ደግሞ ከነዋሪው ጋር ሲነጻጸሩ ዝቅተኛ የሆነ የጤና አገልግሎት የማግኘት እድል ነው ያላቸው። አንደኛ የእውቀት ደረጃ ነው እንደ ምክንያት የሚወሰደው። ስለ ቅድመ እርግዝና ያላቸው የጤና ግንዛቤ ዝቅተኛ መሆን እንደ ምክንያት ይጠቀሳል። የባህልና የቋንቋ ተጽዕኖ፣ ሲስተሙ ወይም ደግሞ የጤና አገልግሎት ስርዓቱ ኮምፕሌክስ መሆን፣ ለነሱ በቀላሉ ማግኘትና መጠቀም የሚችሉት ወይም ምቹ አለመሆን እነዚህ እንደ ምክንያት ይጠቀሳሉ። እና በአጠቃላይ አፍሪካውያን እናቶች በከፍተኛ ደረጃ ተጋላጭነት ስላላቸው እና በመጠቀም ዙሪያ ደግሞ ዝቅተኛ ሁኔታ ላይ ስለሚገኙ እነዚህ መዘዞች ምንድን ናቸው? ለምሳሌ በእነዚህን ቅድመ እርግዝና ክብካቤዎችን ባለመከታተል ወይም እነዚያን ተጠቃሚ ለመሆን ባለመቻል ማወቅም ሆነ ባለማወቅ፣ ሁለተኛ እንደሚያውቁት አሁን እዚህ አውስትራሊያ ውስጥ የሀገሬው ቋንቋ እንግሊዝኛ ነው፣ የቋንቋ ችግሮች ይኖራሉ፣ እንደገና የመረጃ እጥረትም ይኖራል። ከዚያ በፊት እነኚህ ሁሉ አገልግሎቶች መኖርና አለመኖራቸውን ያለማወቅ ነገሮች ይኖራሉ። ባህላዊ ተጽዕኖችም አሉ። እንደሚያውቁት እንደዚህ አይነቱን ነገር ላለማድረግ ምናልባት ወደኋላ የሚሏቸውና እነዚህን
ችግሮች በምን መልክ ነው አሁን እናንተ ለመቅረፍ አስባችሁ ያላችሁ? ችግሮቹን ነጥላችሁ አውቃችኋል? ከዛስ ያሳሰብ ለውጥ ወይ ባህሪ ለውጥ ለማድረግ ወይም ደግሞ እገዛም ያሻቸው ካሉ ወደ አገልግሎት ሰጪዎች ዘንድ እንዲሄዱ ምን አይነት ውጥን ያዛችሁት? በምን መልክ ነው ይሄንን መቃለል የሚቻለው? በመጀመሪያ ሳይጠቀሙ ቢቀሩ የቅድመ እርግዝና እንክብካቤ ምን ሊፈጠር ይችላል የሚለው ላይ ሲጀምር ምንድነው የሚሆነው? እርግዝና በተፈጥሮ እናቶች ላይ የጤና ሁኔታ ላይ ራሱ የሆነ ተጽዕኖ አለው። እናትየዋ ላይ ተጨማሪ በርደን ተደርጎ ነው የሚቆጠረው፣ ናቹራል የሆነ በርደን ማለት ነው። እዚህ ሁኔታ ላይ ያለች የጤና እክል ደግሞ ይዛ እርግዝናን ከጀመረች ምንድነው የሚሆነው? አንደኛ ያ እርግዝናውን ያባብሰዋል። እርግዝናው የተረጋጋ እንዳይሆንና የተለያዩ ከእርግዝና ጋር የተያያዙ የጤና እክሎች እንዲፈጠሩ አስተዋጽኦ ይኖረዋል ማለት ነው። ያ ከእርግዝና በፊት ይዛው የመጣች የጤና ችግር ማለት ነው። ቅድመ እርግዝና እንክብካቤ ማድረግ ራሱ እርግዝና እንዲፈጠርም ኮንትሪቢዩት ያደርጋል። መውለድ ያቃታቸው በተለያየ ምክንያት ቅድመ እርግዝና እንክብካቤ በአግባቡ ካከናወኑ መፍትሄው እዛው ነው ቅድመ እርግዝና እንክብካቤ ማድረግ ሆኖ ስለሚገኝ በጥናቶችም ስለተረጋገጠ ያን ሲያደርጉ እንዲያረግዙ ያመቻችላቸዋል ማለት ነው። የተለያዩ የጤና ችግሮች ደግሞ ካለዋቸው እሱን ኮንትሮል በማድረግ የስኳርም ሊሆን ይችላል፣ የክብደት መጨመርም ሊሆን ይችላል፣ ሃይፐርቴንሽን የደም ግፊት ሊሆን ይችላል። እነዚህን አድረስ ሲደረጉ ጤናማ እርግዝና ይኖራቸዋል፣ ከህመም ነፃ የሆነ ለእናትየዋ ማለት ነው። እንዲሁም ደግሞ ጤናማ ልጅ ትወልዳለች። በዘር ሊተላለፉ የሚችሉ ማንኛውም የጤና ጠንቆችም ካሉ ተለይተው ተገቢው የጤና አገልግሎት ማግኘት ትችላለች ማለት ነው። ስለዚህ እኛ ደግሞ እንደ ፕሮጀክት ይዘን ስንነሳ ምንድነው ፒኤችዲ ምርምር እንደመሆኑ መጠን ምንድነው ያሰብነው በተለያየ ፌዝ መጀመሪያ አጠቃቀሙ ምን ይመስላል፣ እናቶች በተለይ አፍሪካውያን እናቶች በቪክቶሪያ የሚኖሩ ከእርግዝና በፊት የሚደረግ እንክብካቤ አጠቃቀማቸው ምን ይመስላል የሚለውን ነው መነሳት የፈለግነው። ምን ያክሎቹን ይጠቀማሉ፣ የአገልግሎት አይነቶች ይጠቀማሉ፣ የት ይጠቀማሉ፣ የጤና መረጃ ምንጫቸው ማን ነው፣ ምን አይነት ችግሮች ሳሉ የሚለውን በቁጥር በተደገፈ እንተነትነዋለን ማለት ነው። ይሄ ሰርቬይ የምንለው በኳንቲቲቭ የሚጠና ጥናት። አሁን ይሄንን ሰርቬይ በእኛ በፕሮጀክታችን እቅድ መሰረት አሁን ኦንላይን ዲስትሪቢዩት አድርገን እናቶች እንዲሞሉ ዳታውን ማለት ነው ሰርቬይን ኮምፕሊት እንዲያደርጉ ጠይቀን በመሞላት ላይ ይገኛል ማለት ነው። ያን ሪስፖንስ መሰረት አድርገን የትኞቹ ሰርቪሶች በአግባቡ እየተጠቀሙ ነው፣ የትኞቹስ እየተጠቀሙ አይደለም፣ ምክንያቶቹስ ምንድን ናቸው የሚለውን ስታቲስቲካዊ የሆነ አናሊሲስ ወይ ትንተና ካደረግን በኋላ ይሄ ታትሞ ለማንኛውም ተደራሽ ይሆናል። እሱን የሚመጥ ደግሞ የማስተካከል ስራ መረጃ መሰረት አድርገን እንሰራለን ማለት ነው። ሁለተኛው ጥናታችን ደግሞ እናቶቹ ራሳቸውን በኢንተርቪው መልክ በቁጥር ብቻ ነገሮችን በትክክል መረዳት አትችልም። ስለዚህ የቋንቋ ተጽዕኖ አለ ስንል ምን አይነት ምንድን ነው፣ የባህል ተጽዕኖ ስንል ምን ስለሆነ ነው የሚለውን በእናቶች ጋር ደግሞ አንድ ለአንድ የሆነ ኢንተርቪው በማድረግ በኳሊቴቲቭ ተግዳሮቶቹ ምንድን ናቸው፣ ምቹ ሁኔታዎች ምንድን ናቸው የሚል ደግሞ የመለየት ጥናት ተከናውኗል ወይ ተጠናቋል። ቀጥሎ ወደ ትንተናና ማሳተም ይሆናል ማለት ነው። የጤና ባለሙያዎች ደግሞ ፕሮቫይደሮቹ ይህን የጤና አገልግሎት የሚሰጡ ዶክተሮች፣ ነርሶች እና አዋላጅ ነርሶች ወይም ሚድዋይፍሪ ናቸው እና እነዚህ ደግሞ በአሰጣጥ ላይ ምንድን ነው የሚቸግራቸው? ለምሳሌ ከስራ መብዛት ጋር የተያያዘ ችግር ሊኖር ይችላል። እናቶች ያላቸው ግንዛቤ ወይም ደግሞ ይሄንን እንደዚህ ታደርጊያለሽ ወይ ቅዳለሽ ወይ ብሎ መጠየቅ እንደ ታቡ የሚታይበትን ሊነካ የማይችል አይነት ነገር ተደርጎ የማየት ነገር አለ እና በዲቴይል ከጤና ባለሙያዎች ጋር በመነጋገር በእነሱ በኩል ደግሞ ያሉትን የአሰጣጥ እንቅፋቶች ምንድን ናቸው የሚለውን ደግሞ በመለየት ዘን የመጨረሻ ላይ ኮዲዛይን የምንለው አለ። በሪሰርች አሳታፊ በሆነ መልኩ እናቶች፣ የህክምና ባለሙያዎች እንዲሁም ሪሰርቸር ተመራማሪዎች፣ እኛ ማለት ነው፣ አንድ ላይ ሆነን ሞዴል ዴቨሎፕ ማድረግ ምን አይነት አገልግሎት የት እንዴት ብናደርግ እናቶች ቅድመ እርግዝና ተገቢ የሆነ እንክብካቤ አድርገው ጤናማ እርግዝናና ጤናማ ልጅ ሊኖራቸው ይችላል የሚለውን ሞዴል ዴቨሎፕ ማድረግ የመጨረሻ ግባችን ነው ማለት ነው። እንደዛ ሲሆን ምንድነው እንዲጠቀሙ እናቶች ጠያቂ እንዲሆኑ
ኮንሺየስሊ ከርግዝና በፊት ፓርትነር ጋር በመሆን አስፈላጊውን የጤና ምርመራዎች በማድረግ በቂ ዝግጅት በማድረግ እርግዝናውን እንዲጀምሩ ጠያቂ እንዲሆኑ ማለት ነው። ከዛ ጤና ባለሙያዎች ደግሞ እናት ለተለያየ ምክንያት ህክምና በምትሄድበት ወቅት እድሉ መሰጠት አለበት። በሚቀጥለው አንድ አመት ውስጥ እርግዝና ወይ ደግሞ ልጅ የመውለድ ወይ የማርገዝ እቅድ አለሽ ወይ ብሎ የመጠየቅ ድፍረት ሊኖራቸው ይገባል የጤና ባለሙያዎች። አንዳንዶቹ ይህን እንደ ችግር ስለሚገልጹት ማለት ነው። ያ ምንድነው ማስታወስ ይሆናል ማለት ነው። ዘን ምንድነው ማድረግ ያለብኝ የሚለውን ጠይቅና ዘን ተገቢው የጤና እንክብካቤ እንድትወስድ ምቹ ሁኔታ ይፈጥርላታል ማለት ነው። አሁን በሲስተም ላይ ደግሞ ያሉ በስርዓቱ አስቸጋሪ የሚያደርጉ ለምሳሌ ባህልን መሰረት ያላደረገ ወይ ደግሞ የአፍሪካውያን እናቶችን የባህል ኮሙኒኬሽን ሊሆን ይችላል፣ ያቀራረብ ሊሆን ይችላል፣ ባህላቸውን መሰረት ያላደረገ የጤና አገልግሎት አሰጣጥ ካለ እሱ መስተካከል አለበት፣ ችግር ካለ ማለት ነው። እዛ ዙሪያ የቋንቋ ተጽዕኖ ለምሳሌ ትምህርቶች ሁሉም በእንግሊዝኛ ሆኑና የእንግሊዝኛ ሊትሬሲ ደግሞ የጤና መረጃን በዛ አንብበው ተረድተው አክሽን ለመውሰድ የሚያስችል በቂ ግንዛቤ አቅም ስለማይኖራቸው ስለዚህ ተተርጉሞ በየቋንቋቸው ቢያንስ የጤና መረጃ በተለይ ከቅድመ እርግዝና የጤና መረጃ ተደራሽ እንዲሆን ለነሱ ዘንድ ራሳቸው በፈለጉ ጊዜ የጤና እንክብካቤውን እንዲጀምሩ። ስለዚህ እዚህ ላይ ትልቅ ሮል ለመጫወት ነው እኛ አሁን ይሄ የፕሮጀክቱን የጀመርነው ማለት ነው። ከሶስተኛ ዲግሪ ተማሪና ተመራማሪ በየነ መርሳ ጋር ያካሄድነው ቃለ ምልልስ በዚሁ አልተቋጨም። በቀጣዩና የመደምደሚያ ክፍለ ዝግጅታችን አፍሪካውያን ሴቶች በቅድመ እርግዝና ወቅት ሊከውኑ ስለሚገባቸው ሂደቶችና ትሩፋቶቻቸውን በማንሳት ምክረ ሐሳባቸውን ይቸራሉ። ከማህበረሰብ ለማህበረሰብ